ካል አረጋችሁለት አይወጣም አዲስ ፊልሙን ለማስተዋወቅ እዚህ ይመጣል ማንዴላው ማንዴላ ማንዴላ አቤት አይ እኔ አሁን ነው በደንብ ያየሁት እንዴ በጣም ወፍራም ነህ አይደል መላጣ ከመሆን ይሻላል አይ አልችልም ጠጣ እየጠጣ አባቴ አባቴ ሰላም ነው እንዴ ነው ሲፍሻ ስላንተ ሰፈር ውስጥ ጀስ ጠይቃቸው ማንዴላ ኢንተርቪው ለማድረግ ነው የመጣውስ ማንዴላ ማን ነው አሉኝ የማንዴላ የፊልም ቦቻራ ቦቻት ይሄ ከባድ ሚስተር ነው ቦቻራ ቦቻራ አቤት ቦቻራ ቦቻራ ነው ስም ና ሰፈር ውስጥ ቡቸራ ነው የሚባለው ትንሽ ና ና ሰፈር ውስጥ ቡቸራ ቸርኬ የሚባል ልጅ አለ የኛ ሰፈር ልጅ ምን አይነት ስም ቡቸራ ብሎ አወጣልኝ አልጣልም ልጅ ይያለው አይ አንተ ቡቸራ ማለት መባል አይደለም የገረመኝ ያውጩ ቸርኬነት ቸርኬ አ ወለታችንም አንድ አይነት ግጭት ውስጥ ያለን ሰዎች አንድ አይነት እሱም ቸርኬ ነው ነው ቡቸራ ነው ቸርኬ ቡቸራ ቸርኬ ቡቸራ ለኛ በጣም ነው እኮ የሚገርመው እንዴ እኛ ሰፈር ቅጥል ስም በደንብ ነው ያለው ሁሉም ምን አናቀውም ስማችን እኔ ዝም ብዬ እናንተ ሰፈር ብወለድ ዝም ብዬ ሳስበው ፓራውልት የሚሉኝ ይመስለኛል ይሁን ስም አላጡ ምላስ ራስ ሪፍሌክተር ፊልም ዘሪዎች ካላችሁ ሰይፉ ላይ እንደዚህ ሪፍሌክተር ታበራን አክተሩ ላይ መብራቱ አይቀርም ከዚህ ጋር ሪፍሌክተር ነው ማለት ለማንኛውም ማንዴላ ጥሬና አክብሮ አክብሮ እዚህ ድረስ ለተገኘ ባካችሁ አመስግኑት እስኪ ማንዴ ለማንዴላ ጥያቄ ማቅረብ ፈልገው ማንዴላ ብዙ ጊዜ በውሻ ይነከሳል ካንድም ሁለት ሶስቴ የጋሽ ጥላውን ዘፈን አይደለም ካንድም ሞለ ሰው በፍቅር ነው ውሻ ነክሷል? አዎ እኔ ምለ ጥያቄ በኬስ ሰጋይዘ ነው እንደምዞረ አይደለም ይሉ ውሻ ልብ ያፈራሉ አውና ልብ ያ 3 ጊዜ ልብ ያ ልብ በጣም ይዋስሉኝ 3 ጊዜ ነከሰኝ አንድ እብዱሻ ሁለት ጤነኛ ውሾች ነክሰውኛል ታቃቸዋለ ደግሞ አበደም የግል ጠብ ያላችሁ ነው የምትመስሉ ይገርማል ሲልሻ እብዱ ይነከሰኝ ይነቃቸው ሹመቴ ጋውኝ እኔና ይርኔ ይሄድን አጅፕ ጋ ያሰፈርጋ እብዱሻ ወጋኝና 60 መርፌ ታዘዘልኝ ምን ላይ ተወጋው ሆዲን የሱብ ታዲ መስለኛል እና 60 መርፌ ተወጋል ግን ይድነቃቸው ማለት በጣም ወዳጅ ነው አይደለ አዎ ምን አለ 30 ውን ቢች ቢች ቢወጋል ውሻው መርጦኛል እኔ ውሻው ነው መርጦኛል አልኩት እና አሁን ውሻ አለዚህ እንዴት አጠገቤ ቁጭ አልክ ያው ውሾች ይወዱኛል ፊልም ኢንዱስትሪ ውስጥ ከገባስ ምን ያህል ጊዜ ሆነ? ኦ ትንሽ ቆየት ብያለሁ አንድ 15 ምናምን አመት ያው ወደ ፊልሙ የሚባለው ነገር ከመምጣቱ በፊትም ያው ዛሰፍ ፑሽኪ ምናምን እንንቀሳቀስ ነበርና ትንሽ ቆየት ብያለሁ አይ እኔ ሰማሁት ስሬት የሚለው ፊልም ላይ ግሩም ኤርሚያስ የሚሰራበት ላይ አዎ ስሬት ያንተ ፊልሙ ላይ ያለህ ሚና ዝም ብለህ አንድ ፖሊስ ልብስ ለብሰህ ብቅ ብለህ ወደ ህግ ቦታ ነው የምትለው? አብ ስሬት ላይ ሶስተኛ አራተኛ ፊልሜ ነው ኮረስነት ጎበዝ ኮረስ ነኝ ኮረስ በቃ ኳላ ኳላ ተፋ ወለ ምን ፊልም ላይ ማስካ ያኘው ኳላው ያለው ምናምንና ብዙ ፊልም ላይ ያለውና ስሬት ላይ እንደዚህ የይርኔ ነው ዳይሬክት ያደረገው ክሩ ላይም ነበርኩኝ ያኔ ስሬት ሲሰራ እና በቃ የፖሊስ ልብስ ልበሰው ምናምን አለኝ በጣም ደስ አለኝ ለበስክ ለበስኩ ያኔ ካኪው ነበር አልተቀየረም ነበር ሰማዩ ያለው ነበርና አይንም ለብሻለሁ አባርበኛው ልጅ ሁለቱንም ለተቀያየረ ቁጥር ተለብሳላ አዎ እና ከየለበስኩኝ አንድ ሲል ላይ የፖሊስ አባላት
ለጥያቄ ስለምፈልገ አንድ ጊዜ ወደ ጣቢያ ቢግሩምን ይጆይ ይላል 98 ላይ ማለት ነው ግሩምን ይጆይርኩ እኔ ያኔ ምልህ ትጋት የሚባል ነገር አለ አይደል ወደዚህ ሞያም ለመምጣት ምናምን ላቆቱ ፍላጎቱ አው ይገርማል ስሬስ ሲመረቅ እኔ ጠራው ሰው ይበልጣል ኑ ይውም ብዬ በጣም ብዙ ሰው ጠርቼ ያላዩ ሰዎች ሁሉ ነበርና የታለ ሁሉ ተባልኩ ስሬስ ይሰራ ብዙ ሰው ጠርቼ ነበር ያው ግን ደስ ይል ነበር እኔ ግን የሰማሁት የጠራ ግማሹ ንዝብ ስሬስ ሲመረቅ ያድኮንሽ በቃ አንድ ወደ ህግ ቦታ ብለነ መጣፋው ግን ግማሹ ዝብ አንተ የጠራው ነው እና ያንን ስትል አሉ ጎል የገባ ነበር ይመስለው የሰፈርሰው ብዙ ነበር ምናምንና ከዛ ሰርቲፊኬት ተጠብቄ ነበር ለዛሽ ቃል አው ያ አልሰጠም ምጉቷላ ተሸለሙና እኔን አልረሱኝ ቶማስ ረሰኝ አሁን ጋስ ታርጉኝ አልሰራለት ያን ዘንግቶኛል ግን በዚህ ፊልም የተነሳ ሰፈር ውስጥ ስም ወጥቶል ነበር አሉ አው ሙላት የሚባል ልጅ ዱዶ ፖሊስ አለ ዱዶ ፖሊስ ማለት ማንዴላ እንደ ፖሊስ ሆኖ ይሰራል ምናም ተብሎ ተወርቶ ሲገባ አንድ ቃል ነው የለም እና ሰፈር ውስጥ ምን ዱዳው ፖሊስ አይወራም እንዴ ያሉ ሲሰፈር ልጅ ከዛ በኋላ ደግሞ የሰማሁት በቃ ለመታወቅ ካለ ጉጉት የተነሳሉ ማንዴላ ፊልም ስክሪፕት ሲመጣለት የማን ነው እኔስ ማን ነው አስቻለው እሺ አስቻለው ታሪኩን አይደል የምታየዋሉ አስቻለው እሰራዋለሁ ካራክተር ለማታየት ካለ ፍላጎት አዎ የሚገርማል ሰይፍ ሻኔ ካራክተር ደስ ይለኛል ብዙ ጊዜ የሚያጫውት ካራክተር ካገኘው ፍተት መስሎም ሊታየኝ ይችላል ግን በደንብ የሚያጫውተኝ ስክሪፕት ሳነብ የሚያጫውተኝ ካራክተር ካገኘው ዘልዬ ዳይቭ ነው ገባል ዘልዬ ከ16 በላይ ገጸ ባህሪ ሳጠናኔ ማንዴላ ያልተጫወተው ነገር የለም አሉ። ወይ 16 በላይ ተውናል? ብዙ ከቫሪቲ ካራክተሮች እስቲ ልጠይቅ እስኪ። ፖሊስ ሆናል አው ግልጽ ነው። አው ሀብታም ሆናል? አው ሳይኖር አለ ይሁን የዝም አትስቲ። ዝቡ ምስኪን ሆናል በጣም እንደኛው። አው እንዴ ያሎንከው ነገር ምንድነው? እስከዛሬ ድረስ በፊልም ታሪክ ስትሰራ ያሎንከው ነገር ምንድነው? በገጸባሪ ያው ጠቅላይ ሚኒስቴር አሎንኩ። አ ጠቅላይ ሚኒስቴሩ ያልተጫወትኩ ጠቅላይ ሄዳ አስተካከም ጠቅላይ ይቻላቅም ካርታስ ላይ በላል ጠቅላይ ሚኒስቴር ነው ጠቅላይ ሚኒስቴር ያ እንዴት ነው የቀዘ እንግዲህ ከ እኔ ቀና አገኛለሁ ማታ አገኛለሁ የብዙ ሰው ጥያቄ ነው ፖስተሩ ሲለጠፍ የማንዴላ ፎቶ አለ በምን ሰዓት እንደምትሰራው ግን ግራ ይገባኛል ምን ሰዓት ላይ ነው ፊልም የምትሰራው ያው ለሊት አለለ ያው አንዳንድ ጊዜ የኖርኩበት ሞያ ነውና ደሞ ወደዚህ ለመምጣትም ብዙ መስዋዕትነት ተከፍሏል በጣም ብዙ ማለት ነው እና አገኘሁት ደሞ አሁን ከበዛ ጀርባ ምንድነው ያለ ጠፋ አዎ ከጠፋ ይሻላል መስራት ይሻላል አይደል እና ያንንም ያለፉ ምለ የታለፉ ነገሮች ነበሩ ምናምንና አሁን ይሄን አጋጣሚዎች ሳገኝ ደስ ይለኛል በቃ ምለ ለመስራት አልነበር ያኔ ስታገኘው ደግሞ ሰራው ነው ደስ ይላል በቃ ካራክተር ምናምን መርጣለሁ ለኔ የሚያጫውተኝ ካራክተር ሳገኝ እገባለሁ እና እነሱ አብሮኝ ይስሩ ልጆች እዚህም ይኖራሉ አሉና በደንብ ገባለሁ ደስ ይለኛል በቃ ምን ያህል ፊልሞች ሰራስከው ታም ጂሰይፉ ቆይ በገጻ ባህሪ ከሄደ ነው 16 በላይ በአመት ግን ዝም ብዬ ሳስብ 5-6 ፊልም ሰራል አይ 3 ፊልም ነው ሰራው 3 ፊልም 3 ፊልም እናም እስኩ ካራክተሮች ከተመቹ ኦ ስለዚህ ሀብታም ነህ አሃ አሁን የለኝም አሁን ይልኝ ባንክ ገብቷል አዎ ግን አሁን የፊልም ኢንዱስትሪው አሪፍ ነው ሊባል ይችላል አዎ አሪፍ ነው ያው እንትኑ አለ ይሄ አንዳንድ ጊዜ የሚመጣ አብዮት አለ አይደል አሁን የሆነ ንፋስ መጥቷል ሁላችንም እናቀው እና ግን ፊልም ሰሪው አሁን ጠንካራ ፊልም ሰሪዎች አሉ ይሄን ነገር ለመፋለም
የተዘጋጁ ማለት ነው ፊልም ይጣፋል አንዳንዴ ኦዲየንስ ይጣፋል ካገራይ ጉዳይ ከምናምን ከምን ኦዲየንስ ከስከዝ ይላል ያን ደሞ ኦዲየንስ ባለሙያው እየታገለ ያመጣል ጎበዝ ጎበዝ ልጆች አሉ አሁን አንዳንዴ ይገርመኛል አረ እንደዚህ በቃ ጠፋ አይደል እናንተ ስራው ነው ይላል ሰው ማለት ካንዳንድ ኢንዱስትሪ ጋር ያወዳደረ ማለት ነው እኔ ሁሌ እነት ሁሌ የምናገረው ነገር አለ በጣም ጎበዝ ልጆች አሉ እዚህ ኢንዱስትሪ ላይ ሳይፉ በጣም ጎበዝ ካሜራማኖች አሉ በጣም ጎበዝ ሳውንድ ማኖች አሉ ለዛውም ሳይማሩ በጣም ጎበዝ አክተሮች አሉ ጎበዝ ዳይሬክተሮች አሉ ሳይማሩ እኔ አሁን ዘው ያወዳድራል ቱርክ ፊልም ይላል እንትናው እነሱ የሚሰሩትን አታዩም እንዴ እንትን ፊልምንም አታዩም እንዴ ምናም ይላልና እዛ 80 አመት 90 አመት የሞላው የፊልም ኢንዱስትሪ ሆሊውድ 100 ምናምን አመት ፊልም ቦሊውድ 80 ምናምን አመታቸው መቅረጽ ከጀመሩ የኮሎምቢያ የቱርክ ፊልም 90 80 አመት ሆናቸው በተማረ ኃይል ምናምንና የኛ ልጆች በቃ ተፍጨርጭረው ትንሽ ካሜራ ማግኝተው ሐሳብ ይዘው ምናምን ይሰራሉና እኔ በጣም ማመስገን ፈልጋለሁ ኢትዮጵያ ውስጥ ያሉትን ፊልም ሰሪዎች እንዳለ ጀግኖች ናቸው ለኔ በጣም መቼም የፊልም ስራ ላይ ብዙ ነገር ያጋጥማል አርበኛው ፊልምን ስትሰራ በጎርፍ ተወስደ ነበር በደምብ ግን ምን አይነት ግዙፍ ጎርፍ ቢሆን ነው ወሰደ ደራሽ እኮ ደራሽ ነው ደራሽ ነው ይዞኝ ሄደው ደራሽ ነው አዎ ደራሽ ነው አይደል በቃ ካየው ፊልሙን ልጁ ከኔ ጋር የሚሮጠው የነበረው ልጅ አሌክስ ይባላልና ፕሮዲውሰሩ እሱ ዳርዳሩ ላይ ነው የገባው እኔ ስሜት ውስጥ ነኝ አላየሁትም ቤት እንደገባ ዳይሬክተሩ ማንዴላ አክሽን ይለኛል አንተ ዘልዬ ደራሽ ውስጥ ገባው ማለት ከዛ በቃ ያገላበጠ ይዞኝ ሄደ ያገላበጠ አዎ በደንብ ይዞኝ ሄደ ለራምርስል መሬት አረክተም ያለሁት ራምርስል መሬት አረክተም ይዞኝ ሄደ በደንብ በመረብ ነው ተያዝከው የሆነ ጻል ልጅ ነው ወጣኝ አራታው አትንቀሳቀሳለኝን እንደዚህ ይዞኝ ኩጭ ወረወረ ይባል ና በቃ ያኔ ህፃን ልጅ ነው ከረጃይኒ ኮሜዲያኑ ጋር ናቡሶ ጎርፍ ይዞታል ምናምን አምና ትልጆች እየደውልልኛ ደሬ አልደወለም ደወልኩለትና ደሬ እንደዚህ ጎርፍ ይዞኝ ሄዶ ለምንድን ነው ብዙ ሰው እየጠየቀኝ እኮ ነው ለምንድን ነው ያልደወልክልኝ ምናምን አልኩት ወለት ነው አለኝ የት አካባቢ አለኝ እዚህ ወሎ ሰፈር ጋር ያለው ወንዝ ወይኔ አሁን ሸንቼ ስመለስ በነገራችን ላይ አዲስ ፊልሙን ያስተዋወቀ ነው በትራፊክ ደህንነት ላይ በጣም ብዙ ሰዎች በትራፊክ አደጋ ያጣን ነውና ይሄ ጉዳይ እንደ ፊልም ሊሰራበት ይገባል ብለ ተንቀሳቀስክ መሰለኝ አው እኔ አላወኩም ነበር አለ ዳይሬክተሩ ሉል ሰፈፈ ቢኒያም እዚህ ውስጥ አለ ፕሮዲውሰሩም ቴዲ ማለ ካሜ ክሮቹም አሉ ደስ እንዳለ መጥቷል እዚህ ናቸውና እሺ አጭኝ ለዚህ ስቶሪ ማለት ነው ደወሉና አንድ ስክሪፕት አለና ተጫውተዋል ለምናምን አሉኝ አልጠበቅኩትም ምናምን ዳርክ ነው ፊልሙ የተናገርኩ እንደሆነ ፍብኝ አትፊተና ዘብዘብኝ እና ማለት ነው ስክሪፕቱን አመጡልኝ ሳነበው ትንሽ ተሰማኝ መኪና አደጋ አጋጥሞ ያቃል አዎ ኦ ተገጭተ ገልብጠና ቃል አራታው አዎ ፊልም አሳይተን سنመጣ ታው እንጂ ስለዚህ ታቀዋለ በቀርብ አዎ እንዴ ፊልም አሳይተን سنመጣ የመጨረሻው እንደዚህ ሄደናል በደም ማለት ጥቁር ነበርኩ ተፍቄ ነው አሁን ተፍቄ ነውና አቋለውና በጣም ነው የሚያስፈራው ምልህ በቃ ያንኔም ከሹፌሩ እንት ነውና ስክሪፕቱ ሳነበው በየእውነት ፊል አረኩኝ ከዛ በቃ መቼ ነው ምን ጀምረው አልኳቸው በቃ አጣደፍካቸው አይ መቼ ነው ምን ጀምረው እንትኑንም አልፈለኩም ዋጋም አልተነጋገርኩ አልፈለኩም ወመቼ ነው ቀረጻውን ያልኩ አልፍ ምልህ ሐሳቡም እንደዛ አይደለም እስቲ ከእግዚአብሔር ጋር ሰው የሚያየው በቃ ሰው መኪናን በደንብ የመኪና አደጋም ይባለው ነገር አንደርስታንድ እንዲያረጋው በደንብ በቃ ሰው ይሞታል ያለው ሰው ይሞታል ያለው ሰው መኪና ሞተር እንጂ አንጎል የለውም አይነት ሐሳብ ነው ሐሳቡ መሰለኝ አሁን ግን አንጎል አለው እዚ ትንሽ እናሳያ እኔ እንዴ ፕሮዲውሰሮች ካዘጋጁት አዲስ የሚወጣው የማንዴላ ፊልምን በመጠኑ ምስኪን ጋብዛችሁ ውሸት ነው ውሸት ሞት የነገሮች መጀመሪያ ሊሆን አይችል ሞት የነገሮች መደምደሚያ
موت ወደ ጨለማ መግቢያ በር ሩማማ ክሽ ለጥፋት ሁሉ ይቅርታ ጠይቀሻለሁ ሩማማ ማለት ምህረት የሚገባት ሴት እንጂ ምህረት የምታደርግ ሴት አይደለችም ባፍሽ እቺ ቤት ለኔ ምን ማለት እንደሆነች አቀባችሁ ماندلا ديس فيلم مايا ماندلا كدرجي غايواله لياغبال تشالم يلوحال اندوم سرغلي لهلتاچو ميقرا عند زفن علغنا تبالو ما علغنا تبلو يا كم ماندلا بلاو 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 تتوتال لدري نو اغبا اندي انت ياو زا ينورال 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 زندرو ينورال ناو እግዚአብሔር ጋር መቼ እንደሆነ አይታወቅም። አዎ የሙሽሮ አስን በእርሳስ ነው የሚጻፈው በጁስ በጁስ ነው የሚጻፈው። ዝም ብለን በዚህ አመት እንጠብቅ እንዴ? አዎ እግዚአብሔር ጋር መቼም ትዳር የእግዚአብሔር ነው የሱ ነው። ለነገሩ ለኔ ከሰጠ ላንተም ይሰጣል። አዎ ላንተ ይሰጣል ለኔ አንፈገኝ። እንኳን አንተ እኛም በዚህ ፊት አግብተናል። ታዲያ አይ ነው እንዴ ደሞ ትንሽ ሜካፕ ቆንጆ ነው ማ ያው ይሄ እኮ ነው ትንሽ ፊት እኮ አልስጣ ስሰጥ መታለሁ ይገባኛል። ከእንግዲህ በቅርቡ ተደረጉት የለዛ ያድማጮች ምርጫ ምርጥ ተዋናይ የጉማ ምርጥ ተዋናይ ኢንተርናሽናል ኢትዮጵያ ፊልም ፌስቲቫል ምርጥ አልተቻለም አይደል ያንበሳው እንዴ ማንዴላ ግን ለምን ተባልክ ባቅደስ ይለኛል? ያው ቃሉ ትንሽ ጠንከር ይላል። ማንዴላ ማንዴላ ነው ማንዴላ እንዴት ማን ነው የደላ ወይንም ማን ነው የተመቸ ሊል ፈልገው አሁን አንተ አልደላህ ና ማንዴላ አሃ ሰውስ ስም አለ ማንዴላ አ ሰይፉ አልደላኝም ለምሳሌ አልደላው አልደላኝ ና ማንዴላ ማንዴላ የሚለው ነው ማንዴላ በቃ ሰው በተለብዶ ማንዴላ ማንዴላ ያለጥራኛል ማንዴላ ነው አ ሰነድ በጣም ያወጣው በጣም ያረጅመቴ ነው በርግጠኝነት ኢየሱስ ስራ ነው ብዙ ሰነዶች አሉ ኔጋ አለኝ ሚሊየን እንደውም እሱ ከነገረኝ ነገር መሃል ስሬትን ስንቀርጽ ባስቸገረና አለ በቃ አንድ ሰው ቦታ ሰጠነው አለ የፖሊሱን እንደገና ካልሰራው ሲል ጊዜ ጋጋ የጋጋ የመጥፎ ሰው ያለ ሰውዬ በስልቻው ስከቶ የሚወስደው ሰው ማንዴላ ነው አለ። ኦኬ ኬሻውስት የነበርኩት እውነት ነው? አዎ ኬሻውስት ስሬት ላይ ስታንቱኝ ነበር ስታንት ነበርኩ ሞራል ስቱኝ በእናታች ስታንት እህ አባትየውን የጋሽንኩ ስላሴ ይዟቸው ሜዶው ሲን አለ አይደለ ኬሻውስ ከቶ ሳቸው አያ ነያ ላይ ደማሉ ቆረቆረኛል አሉ። እና እኔን ኬሻውስ ተቀለለኝና ይርነቃቸው የጎተተ ይዞኝ የደጋጋ ማለት ከዛ እነሱ ምሳሌ በሉ ይሉት ተጠቅልይ ዛስ ተጠቅልይ እነሱ ምሳሌ በሉ ይሉ ረጅም ሰዓት ቆይቶ መጡ በቃ አርቡኝ አለ ለዛው ሜኪንጉ ስለሚቆይ ነው እንጂ አለ ከዛ ተፈተው ኬሻውኝ እየሰራው ሰው ነኝ ስለዚህ 17ኛ ገጸባሪ እንደ ኬሻ ኦ ማንዴላ ኬሻ ማንዴላ ኬሻ ለማንኛውም እንግዲህ አዲስ ፊልሙን ማያን ልክ በቅርቡ ሲመረቅ እዩለት አንበሳ የተውኔት ሰው ነው ማንዴላን አመስግኑት እስኪ ማንዴላ